ሀገራችን የሚመጡ ቱሪስቶችን ሌሎችን በክብር እስካልተቀበለች ድረስ እኛ ክብር አናገኝም። በጣም አሳፋሪ ነው በሌብነት ስማችን ሲጠራ። ሀገራችን እስከዛሬ በሰላም በአማንና ባላት እንዴ ቃ እንኳን ጥላንስ ተሚሰጥ ኮብረተሰብ ነው ያለው። እዚህ ጋር መተክ ሌባውም ስራ ስለሌለ ነው አይፈረድበትም አትበለኝ። ይሄ ከተጠያቂነት ራስን ለማሻሽ የሚደረግ ነገር ነው። ያ የተወሰደበት ነገር አይደለም። ይሄ የስርቆት ከተማችን ላይ ስርቆት የሚደረገው ነገር በጣም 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 በአስጊ ሁኔታ ሆኗል። በጣም ሰውን የሚያሳስብ አይነት ሁኔታ ላይ ነው ያለው። ይሄ ማለት የሆነ ቦታዎች አሉ ከተማችን ላይ፣ አዲስ አበባ ላይ፣ ቦሌ መንገድ ላይ፣ ኢትና ሞል ኤሪያ፣ ወደ አትላስ አካባቢ፣ መርካቶ ምናምን ብዙ ቦታ። ድሮ መርካቶ ይባል ነበር፣ አሁን ግን ብዙ ቦታ ነው ያለው። ስቲል እነ መርካቶ ይሻላሉ ራሱ። የስልክ ስርቆት፣ ሴቶች ላይ የአንገት ሀብል ስርቆት፣ ትልቅ ሰው ላይ በታክሲ ሆኖ ስልክ መውሰድና ከታክሲ መገፍተርና መጣል፣ ይሄ የሚመስልበት ስርቆት አዲስ አበባ ላይ የተለያየ ወንጀል እየተፈጸመባቸው ነው። እየተዘረፉ ነው። በጩቤ እየተወጉ ነው። ይሄንን ያየ እየሰማ ጸጥ ያለ ክፍል አለ? እባካችሁን ውድ ኢትዮጵያውያኖች፣ እኛ ለሀገራችን በምንችለው ለመጮህ ወደኋላ አንልም። ስሙን፣ አገራችን የሚመጡ እንግዶች መብታቸው ሊከበር ይገባል። እርስ በራሳችን መቼም አላህ ጥሎብናል። እየተፋጫን እየተባላን እየተገዳደን እየኖርን ነው፣ ለምደነዋል። የውጭ ዜጋ ግን ይዞብን ነው ሚስጥራችንን የሚወጣው፣ ገበናችንን የሚወጣው። እነሱ የመጡ ጥሩ ስትልጋዱብችሁ ገባብዶ መቴስኒክና አማ ገረቦሌ ከና በከሲላንም ያላቅፍ ኩኒ ቁበቱ አጭቲ ግሩፕ ታኒ ዋን ነምኒ ቀቡ መባይል ተኤው ፕሪ ተኤ ዋን ፍሪማን ታኒ ነመራ ጉረታ ጅረኒ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክብራትና ክብራን የሙቤ ሚዲያ ቤተሰብ እንዲሁም ክርስቲያን ወገኖቻችን ሰላም ብያለሁ። እንግዲህ የዛሬ ቪዲዮአችን የሚሆነው እንግዲህ ስለ ሌቦች ነው የምናወራው። ሀገራችን ላይ እንግዲህ ዘረፋው በጣም በጣም እየበዛ ነውና አንዳንድ ያየናቸው ቪዲዮዎች አሉ፣ እሱን ማብረን እንመለከታለን። በጣም የሚደብር ነገር ነው። እንደውም መጨረሻ ላይ አንድ ታሪክ አጫውታችኋለሁ። እሱም ሶስት ኢንቨስት አገራችን ላይ ኢንቨስት ለማድረጉ የመጡ እንግዶች ነበሩና ከሳውዲ መጥተው ያጋጠማቸው ነገር በጣም የሚያሳዝን ነገር ነው እና እንዴት እንደተዘረፉ እሱም በመጨረሻ እናየዋለን። እስኪ አንዳንድ ወንድሞችና እህቶቻችን ያስተላለፉት ቪዲዮ አለ፣ በመጀመሪያ እሱን ተመልክተን እንምጣ። ወላሂ ወበረካቱ። እንዲሁም ሰላም፣ እንዴት ከረማችሁ ኢትዮጵያውያኖች? እኔ ምላችሁ ፍቀዱልኝና ለወራት ወደ ኋላ ልመልሳችሁ። ትዝ ካላችሁ መሀል ከተማችን አዲስ አበባ ላይ አንዳንድ የቱሪስት መውጫና መግቢያ የሆኑ ቦታዎች አንዳንድ ከተማዎች ላይ ይሰሩ የነበሩ ላባደሮች፣ ሊስትሮች፣ እንዲሁም አካል ጉዳተኞች በልመና የሚተዳደሩ የነበሩ የኔ ቢጤዎች ከቦታው በአስቸኳይ እንዲነሱ ተደርጎ ነበር እና ምንድን ነው በተባለበት ሰዓት ላይ ይሄ የቱሪስት መውጫና መግቢያና ቱሪስት የሚበዛበት አካባቢ ስለሆነ የሀገርን ገጽታ ይበላሻል። ለዛ ተብሎ ነው ተብሎ ለሚሰሩት የተለየ ቦታ ተሰጥቷቸው፣ አንዳንዶቹም ደግሞ እንግዲህ የት እንደወደቁ ሁሉ አናውቅም። ነገር ግን ይሄ ነገር ለሀገር ገጽታ ነው ሲባል ነገሩን አክሴፕት አድርገን በሀገር የመጣ ሀገር ከሆነ ብለን ዝም ብለን ነበረ። ዛሬ ላይ ግን ትላንትና ላባደሮች የተነሱበት ቦታ ላይ ተደራጅተው ዛሬ ሰርቆ አደሮች ነግሰውበት ነው ያሉት። የትኛው ነው የሀገር ገጽታን የሚያበላሸው? ሰርቶ አደር ነው ወይስ ሰርቆ አደር? ኢትዮጵያ በተለያዩ አቅጣጫዎች ላይ በጦርነቱም በተለያዩ ነገሮች ላይ ኢኮኖሚካሊ ተደቁሳ ነው ያለችው፣ ሀገራችን ተደቁሳ ነው ያለችው። ስለዚህ ይሄንን ነገር የምታካክሰው በቱሪስት ነው። ቱሪስት ግን ዛሬ ኢትዮጵያ ለሱ ለነፍሱ እንኳን አስጊ ሆናበታለች። ይሄ በጣም አሳፋሪ ነው። እስከዛሬ ሀገራችን ስሟ የተከበረ ነው። እኛ ደግሞ ሰው ሀገር ያለን ሰዎች ይሄ ጉዳይ የኔም ያንተም የሱም የሁላችንም ነው። ምክንያቱም እኛ ኢትዮጵያውያኖች ነን። ሌሎችን ባከበራችሁ ልክ ነው ሌሎች ለኛ ክብር የሚሰጡት። ስለዚህ እንደዚህ አይነት ነገር ለማውራት ወይም ይሄንን ነገር ለመቃወም ድርጊቱን የግድ የሆነ ጎጥ ውስጥ መወሸቅ አይጠበቅብንም። ስሟን የያዝነው ስማችን ከስሟ ነው። ሀገራችን የሚመጡ ቱሪስቶችን ሌሎችን በክብር እስካልተቀበለች ድረስ እኛ ክብር አናገኝም። በጣም አሳፋሪ ነው በሌብነት ስማችን ሲጠራ። ሀገራችን እስከዛሬ በሰላም በአማንና ባላት እንዴ እቃ እንኳን ጥላንስ ተሚሰጥ ኮብረተሰብ ነው ያለው። እዚህ ጋር መተክ ሌባውም ስራ ስለሌለ ነው አይፈረድበትም አትበለኝ።
ይሄ ከተጠያቂነት ራስን ለማሻሽ የሚደረግ ነገር ነው። ወጣቱ የሥራ ዕድል አጥቷል፣ አው ተምሮ ቤት ተቀምጧል። አው ሌብነት ግን በፍጹም መፍትሄ ሊሆን እንደማይችል እናቋል። ሀገራችን በሌሎች ዘንድ ያላት ገጽታ ያላት ማህደር ያሳስበናልና እባካችሁ ትላንት ከዛ ቦታ ላይ ወዛደሩን ያስነሳው አካል ላባደሩን ያስነሳው አካል ዛሬ ደግሞ ለሰርቆ አደሩ እርምጃ እንዲወሰድልን እንፈልጋለን። ቱሪስቶቹ በሰላም ወጥተው በሰላም መግባት መቻል አለባቸው። ይሄ የሀገር ገጽታን የተመለከተ ነገር ነው። እባካችሁ ይሄ ጉዳይ ሁላችንም የሚመለከት ነው። እንደ አንዲት ኢትዮጵያዊት ዜጋ ጉዳዩ ይመለከተኛል። በነገራችን ላይ ለቱሪስቱ ብቻ አይደለም፣ ኢቨን ከአረብ ሀገር ተንከራተው የሄዱ እህቶቻችን እንኳን በተለያዩ ካርጎ ቦታዎች ላይ ተታለው በጣም በተደራጁ ሰዎች የሌብነት ወንጀል እየተከሰተ ነው ያለው። እባካችሁ የበላይ አካል ጉዳዩ የሚመለከተው አካል በአስቸኳይ እርምጃ ወስዶ የሀገራችንን ገጽታ ወደ ነበረችበት እንዲመለስልን በአክብሮት እንጠይቃለን። ይሄ አንገት የሚያስደፋ ነገር ስለሆነ السلام عليكم ورحمة الله وبركاته ودون دم الناهي توشاكين يا الله سلام يا الله بركات يا الله هزمت هلاتش منه هلاتش اللاي يورد كالكم والا زالي عند تلك شقر الله كتماتش اللاي دي سابة لعي وصو شقرن عندنا دستال في الله شبنا شير عندنا رقونا لمي ملكة وصو اللي درس إنيا بميديا زرف يسرى نبرجي مامت يو أستلال لفنا ميديا وشلهاي ሚዲያ በእኛኛ የኛ ያልሆኑ የኛ ቲቪ ያልሆኑ ሰዎች ሁሉም ያስተላልፉት ነው ግን ስቲል አልደረሰም። ከደረሰም በትክክል እርምጃ የተወሰደበት ነገር አይደለም። ይሄ የሰርቆት ከተማችን ላይ ሰርቆት የሚደረገው ነገር በጣም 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 ባስኪ ሁኔታ ሆኗል። በጣም ሰውን ያሳሰበ አይነት ሁኔታ ላይ ነው ያለው። ይሄ ማለት የሆነ ቦታዎች አሉ ከተማችን ላይ አዲስ አበባ ላይ ቦሌ መንገድ ላይ እድና ሞል ኤሪያ ወደ አትላስ አካባቢ መርካቶ ምናምን ብዙ ቦታ ድሮ መርካቶ ይባል ነበር፣ አሁን ግን ብዙ ቦታ ነው ያለው። ስቲል እና መርካቶ ይሻላል ራሱ። የስልክ ሰርቆት፣ ሴቶች ላይ የአንገት ሀብል ሰርቆት፣ ትልቅ ሰው ላይ በታክሲ ሆኖ ስልክ መውሰድና ከታክሲ መገፍተርና መጣል፣ ይሄ የሚመስል ነገር ቱሪስቶች ላይ ብዙ ነገር አለ። ሚዲያ ላይ የሚንሰራ በጣም ገራሚ ነገርም የሆነው ባለፈው ያው ሰሞኑ ይባላል ወንድሞቻችን ስካይ ኒውዝ ሚዲያ ላይ የሚሰሩ መንገድ ላይ ቦሌ መንገድ ላይ ዋናው መንገድ ላይ ቁሞ ላይቭ የገቡ ኢንተርናሽናል ዓለም በሙሉ ኦልሞስት ወደ አቨሬጅ ቪዋቸው የስካይ ኒውዝ 130 ሚሊዮን ህዝብ ነው ያዩ ካሜራቸው ከነ ትራይፖዳቸው ላይቭ የሰሩ በቦሌ መንገድ በሞተር መጥቶ ከነ ትራይፖዶ ካሜራን ጠልፎ ሄዷል። ሰውየውን የጠለፈውን ካሜራው እስከሚያየው ፊቱ ወጥቷል። እዛ ዋና ሄድ ኦፊስ ልኮዋል ይሄ ፊልምን ከፖሊስ ጣቢያ ተወስዷል። ምንም እርምጃ አልተወሰደበትም፣ ግን አልተገኘም እዛ እስከዛሬ ካሜራ። ወንድማችን ባልደረቤ ኡስታዝ ጀማል በሺር ልክ እንደዛ በሁለት መጥቶ አጣደፉት መኪና ላይ ስልኩ ሁለት ስልኮች ተሰረቁበት። አንዱ ህዳሴ ግድብ ላይ ሆነን ወሳኝ እርምጃ ያለበት ስልኮች ነበሩ። ህዳሴ ግድብ ላይ የቀረጽናቸው እና አንዳንድ በጣም ቁልፍ ነገሮች የወሰድናቸው ዳቶች ነበሩበት። ስቲል እስከዛሬ አልተገኘም። በሚዲያችን የአባይ ንጉሶች ኪንግስ ኦፍ አባይ እንደሚባል ልዩ ስሙም ተስተላለፍን ምንም የለም። በእኔ በቤተሰብ በአባቴ በወንድሜ በባለቤቴ ብዙ አጋጠመን እንደዚህ አይነት ነገር፣ ግን ስቲል ምንም መፍትሄዎች ያገኘን አይደለም። ስለዚህ የሚመለከተው ሰው የአዲስ አበባ ፖሊስ ይሁን፣ የአዲስ አበባ ደህንነት ክፍል ይሁን፣ የአዲስ አበባ ከንቲባ ይሁን፣ የአዲስ አበባ ማህበረሰብ አንዴ አንዱ አናዩዋ ሲጠለፍበት በመኪና ሊገጨው ሁሉ ነበርኩ ሞተረኛ በግልጽ አለን አንድ ፖሊስ። ከዛ በኋላ አንተ ነው የምትቀጣው። ስለዚህ እንድናስብበት በጣም ያስፈልገናል ወንድሞች። ሰላም አለይኩም ረህመቱላሂ ወበረካቱ። ዛሬ የመጣሁበት አንድ ጉዳይ አሳሳቢ አለ። ከዚህ ሀገር ወይም በተለያዩ ሀገሮች ወደ ኢትዮጵያ የሚሄዱ የውጭ ዜጋዎች አዲስ አበባ ላይ የተለያየ ጥቃት እየተፈጸመባቸው ነው። እኛ ስለ ኢትዮጵያ ስንናገር ስለ ሀገራችን ስንናገር ቃላት የሚያጥረን ሰዎች አለን፣ ወይም ደግሞ አንዳንድ ሰዎች አፋችንን ዝም ሊያስብሉን ይፈልጋሉ። የድሮ የያዙብን አስቀያሚ ፎቶና ጥሩ ያልሆነ ፎቶ ስለነበረ ከ77 ድርቅ ጀምረው የሚያሳቅቁን ሰዎች አሉ። በዛ ላይ የተለያዩ ኢትዮጵያውያኖች ወንድሞቻችን በጣም ስራ ሰርተዋል ማለት ነው። ይሄንን በተመለከተ በተለያየ አረብ ሀገር ያሉ ወንድሞቻችን ወደ ኢትዮጵያ ሄደው ኢንቨስት እያደረጉ ነው። መሬት እየገዙ የተለያዩ ስራ እየሰሩ ነው። እንደገና ደግሞ ለቫኬሽን በሚሄዱ ሰዓት የምንጠቀመው ትንንሽ ደሃዎች ናቸው። በከተማ ላይም በቡና መሸጥ፣ በሊስትሮ፣ በታክሲ፣ በሆቴል
ተጠቃሚው ዳው ክፍል ነውና እነዚህ ወደ ኢትዮጵያ የሚገቡ የተለያዩ ዜጋዎች አዲስ አበባ ላይ የተለያየ ወንጀል እየተፈጸመባቸው ነው፣ እየተዘረፉ ነው፣ በጩቤ እየተወጉ ነው። ይሄንን ያየ እየሰማ ጸጥ ያለ ክፍል አለ? እባካችሁ ውድ ኢትዮጵያውያኖች እኛ ለሀገራችን በመንችለው ለመጮህ ወደ ኋላ አንልም። ስሙን ሀገራችን የሚመጡ እንግዶች መብታቸው ሊከበር ይገባል። እርስ በራሳችን መቼም አላህ ጥሮብናል፣ እየተፋጫን እየተባላን እየተገዳደን እየኖርን ነው፣ ለምደነዋል። የውጭ ዜጋ ግን ይዞብን ነው ምስጢራችንን የሚወጣው፣ ገበናችንን የሚወጣው። እነሱ የመጡት ጥሩ ስለተነገራቸው ጥሩ ነገር ያጋጥመናል ብለው ነው። ሌብነት በየትም ሀገር አለ። የኢትዮጵያው ደግሞ ለየት ያለው የሚረዳቸው ሰው አለመገኘቱ ነው። አንድ ሌባ የደፈረው ሰው መሄድ አለበት ወደ ፖሊስ ነው ወይም ወደ መንግስት አካል ነው። በዛ ሰዓት አቤት ምን ልርዳህ የሚለው ሰው ካጣ በጣም አስቸጋሪ ነው። እባካችሁ በኢትዮጵያ የምትገኙ በተለይ በአዲስ አበባ ከተማ ውስጥ የምትገኙ ፖሊሶች እነዚህ ሰዎች ልትንከባከቧቸው ግድላል። ከእናንተ የሚፈልጉት ሰላማታቸውን እንድትጠብቁላቸው ነው። ሌቦች በሚዘርፏቸው ሰዓት ልንድታስቆሙላቸው ነው። እየቆማችሁ ግን እንድትመለከቷቸው አይደለም። ይሄ ግዴታችሁ ነው። የኢትዮጵያን ስም ማስጠበቅ ግዴታችሁ ነው። እባካችሁ ኢትዮጵያ ውስጥ የተለያዩ ዜጋዎች እየገቡ ኢንቨስት እያደረጉ ነው። ስንት መጥፎ ነገር አገራችን እንዳለ እያወቁን ወይም እያወቁ ህግ አለ ደንብ አለ ብለው እየመጡ ያሉት ኢትዮጵያንና ሀበሻን ብለው ስለሚወዷት ነው። ጥሩ ታሪክ ነው ያለን። ታሪካችን አሁንም እንዲቀጥል ስራ መሰራት አለበት። ይሄንን የሚመለከት ክፍል ኢትዮጵያ ውስጥ ያለ እንደው ትንሽ ጆሮውን ሰጥቶ ቢሰማ ላለሁኝ አመሰግናለሁ። هاي اكم جرت هرنت نواس ني دبر سوبر بادا اني سوني فيري امبورتنت لو قاعد بتشوف بيتو نمني على روحو كوني مقابره دانو بك سني قالي بيتين اللي انجالتني نمني كينا كوني اللي وانا ما على روحي كانا كبجوف نما كينا انجالتني جن اما هتون مكانو باللي ساجرتي لو قاعد بتشوف جباب دو متي سني كنا amma garabole kana bakkasila namni ala dufe kuni qubatu acetti gruppi taani wan namni qabo mobile ta eo pirri ta ewan fermantane namarra gura tajirani sanu humnan namni garin humnan namakabe namarra fur tajira story gutu tunatti ergame jira wanni akana namni ani arabni ani beko bira tarejirecho sinduran dagenni wan akana sani fu hakati metene sini dabar sufi wal qarqare hattu tana ofirra dogu qabna akamaqanun ballesin akamaqan kenen trofni of egu qabna galato ma sinje ngide video undayachut no በጣም የሚያሳዝን ነገር ነው። ኡስታዝ ጀማል ባለፈው ኢትዮጵያ በመጣ ጊዜ እንደዚሁ ሞባይሉ ተሰርቆ ሞባይሉ ላይ በጣም ወሳኝ የሚፈልጋቸው ዶክመንቶች ነበሩ። በጣም ያሳዝናል። እና አንድ ማቀው ጓደኛዬ እንደሞ እንዳጫውተኝ እንደም ኢንቨስት ሊያረጉ ከሳውዲ ሶስት ሰዎች መጥተው ነበርና ሀገራችን ላይ አንዳንድ ነገሮችን ኢንቨስት ለማድረግ ፈልገው ይገርማቸዋል። በጣም ያሳዝን ነገር ነው የተከሰተው። እነዚህ ሰዎች ያው እንደመጡ እንጦጦ ፓርክ ሄደው እንጦጦ ፓርክ ላይ ያሉ እየተዝናኑ ያለ የሆነ ቦታ ላይ አንዱ ከኋላ መጥቶ በጩቤ ያስፈራርቶ ያላችሁ ነገር አምጡ ምናምን ብሏቸው ያው ካሜራ ምናምን ዶክመንቶችም ነበራቸው። ከዛ በኋላ አንደኛው እንደውም በጣም ከሱ ጋር ካልሰጥ ምናምን ሲለው እጁን በጩቤ ይወጋውና በጣም እጁ ይጎዳል፣ ሆስፒታል ይገባል። በጣም ያሳዝን ነገር ነው። በጣም እንደዛን ነገር በጣም እነዚህ ነሰዎችን የለቀቀመ መንግስት እስር ቤት ማስገባት አለበት። አሁን አንዳንዳችሁ አው ስራ ቢኖራቸው እኮ እንደዚህ ያረጉ ምናም ልትሉ ትችላላችሁ። ግን እንደው እንደዚህ የሰውን ነገር ሰርቆ እንትን ከመአለት ለምኖ መኖር ይሻላል ብዬ ነው የማስበው። ይሄ ነገር አንድ እርምጃ መንግስት ቢወስድበት በዚህ ጉዳይ ላይ መልካም ነው ብዬ አስባለሁ። በተረፈ አላህ ሀገራችንን ከክፉ ነገር ይጠብቃት። በሚቀጥለው ቪዲዮ እስከምንገናኝ ሰላም ጤና እመኝላችኋለሁ። በተረፈ ቪዲዮውን ላይክ ማረጋት ትርሱ። አሳባችሁን አስተያየታችሁን በኮሜንት አስቀምጡልን። ሰላም አለይኩም ወራህመቱላሂ ወበረካቱ።